በሰሜን ኢትዮጵያ ጦርነት የደረሰውን ውድመት ሰብአዊ ጉዳትና የስነ ልቦና ጫና በአግባቡ ማከም የግድ በመሆኑ የጋራ ዘመቻ እንዲደረግ የሲቪል ማህበረሰብ ድርጅቶች ባለስልጣን ጥሪ አቀረበ የባለስልጣኑ ዋና ዳይሬክተር አቶ ጅማ ዲልቦ ከፕሪቶሪያ የሰላም ስምነት በኋላ የተደረጉ ጉብኝቶች የጉዳቱን አስከፊነት በተገቢው እንድንገነዘብ አድርገውናል ብለዋል የሲቪል ማህበረሰብ ድርጅቶች ባለስልጣን አራተኛ ዙር የሀብት ማሰባሰብ መራግብር በመከናወን ላይ ነው በርናባስ ተስፋ ተጨማሪ መረጃ ላይ አድርሰን በቀጥታ መስመራችን ላይ ይገኛል በርናባስ በጉባኤውና በገቢ ማሰባሰቢያው ላይ የተነሱ ሀሳቦችና በቀጣይስ ምን ሊሰራ እንደታቀደ የተነገሩ ነገሮች ካሉ አድርሰን ለይኩን አመሰግናለሁ በሰሜን ኢትዮጵያ የተደረገው ጦርነት ከፍተኛ ውድመት ጦርነቱ በደረሰባቸው አካባቢዎች አድርሷል ስለዚህ ይህንን ጉዳት በተለያየ መልኩ ያደረሰውን ጉዳት ሰብአዊ ጉዳት ቁሳዊ ጉዳት እንደዚሁም ደግሞ ጦርነቱ ያደረሰው ስነ ልቦናዊ ጉዳት በወጉ በአግባቡ መታከም መቻል አለበት ይሄ በተለያዩ አካባቢዎች ላይ የደረሰው ጉዳት አስከፊ የሆነ በርካቶችን ለአስገዳጅ ድጋፍ ጥያቄ የዳረገ በመሆኑ ይህንን ለመቅረፍ ሁሉም ርብር ማድረግ ይገባዋል የሚለው አስቀድሞም ሲነሳ እንደነበር ይታወቃል የተለያዩ ድጋፎች ጥረቶችም እየተደረጉ ነው የቆዩት ነገር ግን አሁን ያለውን ሁኔታ በመመልከት በተለይ ደግሞ በፕሪቶሪያ የተደረገው ስምምነት በርካቶች በተለይ ደግሞ እንቅስቃሴን በሚያግዝ መልኩ ወደ ትግራይ ክልል እንዲገቡ አድርጓል አስቀድሞ ደግሞ ግንኙነቱን በደንብ ለማጠናከር እንዲያግዝ የመንግስት ባለስልጣናት በመጀመሪያ ወደ ትግራይ ክልል እንዲያቀኑ እንደተደረገ ይታወቃል ከዛ በኋላ የሲቪል ማህበረሰብ ድርጅቶች ባለስልጣን ነው እንግዲህ ልዑካኑን ወደ ስፍራው የላከው በሁለተኛ ስለዚህ ከዛ ጊዜ በኋላ ተደጋጋሚ ጉብኝቶች መደረጋቸው ተነስቷል ና በተደረጉ ጉብኝቶች እንደዚሁም ደግሞ ውይይቶች አማካኝነት የደረ ጉዳቶች በጣም አስከፊ መሆናቸውን መረዳት እንደተቻለ በተለያዩ ዘርፎች ላይ የተነሳበት ነው በዛሬው እለት ይሄ አሁን ዛሬ እየተደረገ ባለው የገቢ ማሰባሰብ መራግብር ላይ ለሶስት ዙሮች ያክል እነዚህን ጉዳቶች መነሻ በማድረግ ድጋፍ የማስተባሰብ ስራ ሲሰራ እንደነበረ ተነስቷል እስካሁን ድረስ 700 ሚሊዮን ብር የሚጠጋ በአይነት እንደዚሁም በጥሬ ገንዘብ ድጋፍ የተደረገበት መሆኑ በዚሁ መድረክ ላይ ተነስቷል ማለት ነው ስለዚህ ጉዳቶቹ ምን ደረጃ ላይ ይገኛሉ የሚለው ለነዚህ የሲቪል ማህበረሰብ ድርጅቶች ዛሬ ለታደሙት የሲቪል ማህበረሰብ ድርጅቶች ገለጻ የተደረገበት ነው በትምህርት በጤና በሌሎች ዘርፎች በተለይ መሰረታዊ በሆኑ ዘርፎች ላይ ጉዳቱ ምን ያክል በክልሉ አስከፊ እንደሆነ የተነሳበትን የተመለከትንበት ነው ያው በጤና በተለይ አስቀድሞ የነበረው ሁኔታም ብዙ አስቸጋሪ ነገሮች የነበሩበት ስለሆነ ጦርነቱ ሲጨመር ደግሞ እጅጉን እየከፋ ሄደበት በወሊድ ወቅት የሚኖር ሞት እስከ አምስት ጥፍ ድረስ የጨመረበት የህጻናት ሞት እንደዚሁ እስከ ሶስት ጥፍ የጨመረበት እንደሆነ የተነገረበት ነው የትምህርት ዘርፉ ላይም በጣም በከፍተኛ ሁኔታ ጉዳት የደረሰበት ከድህነት ወለል በታች የሚገኙ ዜጎች ቁጥርንም እንደዚሁ በሶስት ጥፍ ያክል የጨመረ እንደሆነ የተነሳበት ነው የግብርናውም ዘርፍ እንደዚሁ በጣም የተዳከመ እንዲሆን ያደረገበት ለበርካታ አመታት ወደኋላ ይሳበ እንደሆነ የተነሳበት ነውና ይህንን ለመቅረፍ ሁሉም ትብብር ማድረግ ይገባዋል በተለይ ደግሞ አጋር አካላት የውጭ ድርጅቶችም መንግስት ያልሆኑ ድርጅቶች የሲቪል ማህበረሰብ አባላት እንደዚሁ ድጋፍ ማድረግ ይገባቸዋል የሚሉ ሀሳብ የተነሳበት ነው እና ያው በጦርነት ውስጥ የደረሱ ጉዳቶችን ለማከም በተለይ በስነ ልቦናዊ ጉዳቶች መታከም መቻል አለባቸው ከዛ በኋላ በመሰረታዊነት የመሰረተ ልማት ስራዎችም እንደዚሁ በፈጠነ መልኩ ከዚህ በኋላ ድጋፎች ሊደረጉ ይገባቸዋል በትልቁ ደግሞ የሲቪል ማህበረሰብ ድርጅቶች አስተዋጽቸው የጎላ መሆን አለበት የሚል ሀሳብ የተነሳበት ነው ለሶስት ዙሮች ከተደረገው የገቢ ማሰባሰብ በኋላ ይሄ በአራተኛነት ዛሬ ይህንን አማራጭ በመጠቀም ሌሎችም ድጋፍ ማድረግ የሚችሉበትን የተለያዩ አሰራሮች የመዘርጋት ጥረቶች ይደረጋሉ ተብሏል ለማንኛውም ግን አሁን እኛ ይህንን መረጃ በምናስተላልፍበት ጊዜ የሲቪል ማህበረሰብ ድርጅት አባላት የተለያዩ ድጋፎችን በየዘርፉ የደረሰውን ጉዳት ታሳቢ በማድረግ በተለይ በሚሰሩባቸው የትምህርትም የጤናም ሌሎች ዘርፎች ላይም ድጋፍ ማድረግ በሚችሉባቸው ዘርፎች ላይ ድጋፍ ለማድረግ ቃል እየገቡ በሚገኙበት ጊዜ ላይ ነው የምንገኘው ስለዚህ በተለይ በትግራይ ክልል የደረሰውን ጉዳት ለማከም በዚህ መልኩ ጥረት ለማድረግ በሲቪል ማህበረሰብ ድርጅቶች ባለስልጣን በኩል ይሄ ጥረት እየተደረገ ይገኛል ይህንን ቃላ መግባት ሂደት አሁን ያስቀጥሏል ውጤቱ ምን ይሆናል የተለያዩ ድጋፍ የማድረግ ሂደቱም በደንብ ሊጠናከር ይገባዋል የሚለው ሀሳብ እየተነሳ የሚገኝበት ነው እንግዲህ አጠቃላይ ያለው መረጃ ይህንን ይመስላል በቀጥታ መስመራችን ላይ ገብተላ ደረስ ከመረጃ አመሰግናለሁ መልካም ቀን